ሰላም ለእናንተ ይሁን ውድ የተቀቡ የ900 ሰከንድ ዜና አድማጭና ተመልካቾቻችን፣ ይህ በዚህን ሰዓት ለእናንተ የሚቀርብላችሁ የተቀቡ የ900 ሰከንድ ዜናዎቻችን ነው። ከዜናዎቻችን ጋር መልካም ቆይታ። በቅድሚያም አርዕስተ ዜና፣ እግዚአብሔር የማዳን ኃይሉ በአዲስ አበባ ሚራክል አጥቢያ ተገለጠ። በእግዚአብሔር ሴት ነቢይት ሳራ አብዱራሂም አገልግሎት አስደናቂና አስገራሚ የሆነ የእግዚአብሔር ኃይል እየተገለጠ ይገኛል። በድሬዳዋ ሊብሪቲ አጥቢያ አስደናቂ ምስክርነት ተሰማ። እግዚአብሔር ሰው ነቢይ ደረሰ ላቀው ዓመታዊ የህብረት የፌሎ ፕሮግራም ማዘጋጀቱን አወጀ። በናይጄሪያ ካዱና ግዛት 50 ክርስቲያኖች የተገደሉበት የሃይማኖት ጽንፈኞች ጥቃት። የመጽሐፍ ቅዱስ ንባብ በአሜሪካ ታሪክ ዝቅተኛ መሆኑን ጥናቶች ጠቀሱ። ከዝርዝር ዜናዎቻችን ጋር አብራችሁን ቆዩ። በቅድሚያም ከሀገር ውስጥ ያገኘናቸው ዜናዎች እናልፋለን። እግዚአብሔር የማዳን ኃይሉ በአዲስ አበባ ሚራክል አጥቢያ ተገለጠ። ሰይጣን የብዙ ቅዱሳንን ህይወት የሚበላ እድሜያቸውንና የሚመኩበትም ጭምር ማሳጣት ነው አላማው። ታዲያ ይህ ብቻ አይደለም፣ ሰዎች ከእግዚአብሔር ቤትና ከእግዚአብሔር መንግስት ማስወጣት ነው አላማው። የዲያብሎስ ክርስቲያን እናቶች ላይ ፈተናው የመደራረብ ሂደቱ እየከፋ ይገኛል። ይህ ደግሞ እቅዱና አላማው የሆነው ዲያብሎስ በዚህ አላበቃም፣ ከቤት እንዳይወጡ አስሮ ያስቀምጣቸዋል። በዛ ላይ ወደ ጌታ ቤት እንዳይሄዱ ጤናቸውን እየመታና ከጌታ ቤት እያራቃቸው ይገኛል። ይህ ክፉ ጠላት የአንዲትን እናት ህይወት እንዲህ ነው ያደረገው። ኑሯም በአዲስ አበባ የሆነች እናት ሀረግ በድግምት አሰራር ከታሰረች 7 ዓመታትን አስቆጥራለች። በራሳቸው መንቀሳቀስ ካቃታቸው 7 ዓመት ተቆጥሯል። ታዲያ ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ሚራክል አጥቢያ ልጃችሁ ይዛችሁ ትመጣለች። 7 ዓመት ያሰራት ይህ ክፉ ዲያብሎስ የሰውን ጤንነት የማይወደው ሊዋረድ ቀኑ ስለነበረ እግዚአብሔር ሰው ነቢይ ደረሰ ላቀው እያገለገለ ሳለ ከመሀል ከጉባኤ ውስጥ እኚህን እናት ይጠራቸዋል። ለ7 ዓመት ያሰራት አጋንንት በመገለጥ መንፈስ የእግዚአብሔር ሰው ነቢይ ደረሰ ላቀው በኩል አልፎ ከታሰረችበት አላንቀሳቀስ ካላት መፈታት ችላለች። በጉባኤ ውስጥም ክራንቻቸውን ጥለው እያሸበሸቡ ሲያመልኩ ተመልክተናል። ይህንንም በጥቂቱ እናስቃኛችኋለን። ጸጋ አንድ ሴት አይቼ ነበረ። ቀይ ሴት የሱ ጋር ወንበር ላይ የተቀመጠች ትልቅ ሴት ከነ መቀመጫው አምጧት። እግሯ መሄድ አይችልም። ከየት ሀገር መጣሽ? ከአዲስ አበባ። ስንት አመት ሆናት እንደዚህ? አንድ ሰባት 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 አመት ሰባት አመት። አዎ። ሀና የሚባል የምትባል ሴት የት ነው የምታውቀው? ከሰባት አመት በፊት ልጇ ናት እሷ ለቃ ሄዳለች እኮ። ልጇ ናት እሷ ልጇ ነች። አዎ እሷ ነው። ጎረቤት ጎረቤት ሀረጓ ሀረግ ሀረግ ማናት? የሀና እናት ሟርታል። ልክ ነው ልክ ነው ልክ ነው። አዎ አየህ። ብድግ ተራመጅ፣ በቃ ነፃ ነሽ፣ አለቀ። ተራመጅ፣ ኢየሱስ ይባረክ። አንሳ፣ ብድግ አድርግና ዩ አር ፍሪ። ከፈር ከፈር፣ ወደ ላይ ያሽኝ እጄን፣ ከፈር አድርጌ እግርሽን። ተራመጅና ያረገሽ በርታ። የሰባት ዓመት ተሟርቶብኛል። ስንት ጊዜ ተደበቀው በታሪክ በጌታ ያለው ወይ ያለው አረሱ አሜን። ከዛሬ ጀምሮ አሜን። ይኸው ማሜ ይለምታዋል። ኧረ እግዚአብሔር ኃያል ነው። አሜን። ኢየሱስ ኃያል ነው። አሜን። እሱን ስላመንኩ ዳንኩ። ጌታ ሆይ ስምህ ይባረክ። ይገባዋል፣ ክብር ይገባዋል፣ ምስጋና ይገባዋል። አሜን። ሀረግ አቤት፣ ደስ አለሽ? አዎ አዎ። ኢየሱስን አመስግኚ። በእግዚአብሔር ሴት ነቢይት ሳራ አብዱራሂም አገልግሎት አስደናቂና አስገራሚ የሆነ የእግዚአብሔር ኃይል እየተገለጠ ይገኛል። እንደሚታወቀው በተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተ ክርስቲያን በሀገራችን ብሎም ከሀገር ውጭ እየሰፋችና ብዙ አዳዲስ አጥቢያዎች እየተከለች ትገኛለች። ታዲያ ከነዚህ መካከል በቢሾፍቱ ወንደርስ ቻፕልና በአዲስ አበባ ሚራክል አጥቢያ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ብዙ አስገራሚና አስደናቂ የሆነ የእግዚአብሔር እጅ እየተገለጠ ይገኛል። ብዙዎችም ከአጋንንት ስራ ተፈተውና ነጻ ወጥተው እንዲሁም በመንፈስ ቅዱስ ተሞልተው የሚሄዱ ሲሆን የእግዚአብሔር ሴት ነቢይት ሳራ አብዱራሂም ለዚህም የምታገለግል የእግዚአብሔር አገልጋይ መሆኗ በግልጽ
ይታያል። በአገልግሎቶቿም እጅግ ብዙ ሰዎች ከአጋንንት ስራት ነጻ ወጥተውና በመንፈስ ቅዱስ ተሞልተው እንዲሁም ወደ ጌታ መንግስት ተጨምረው የሚሄዱ ሲሆን አቦ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በአዲስ አበባ ሚራክል አጥቢያ እንዲሁም በቢሾፍቱ ወንደርስ አጥቢያ የእግዚአብሔር ሴት ነብይት ሳራ አብዱራሂም በኃይልና በስልጣን እንዲሁም በመገለጥ ስታገለግል ተመልክተን ነበር። እንዲህም ስንል እናስቀኛችኋለን። በደብተራ የተሰራ በጓደኛ የተሰራ በቀን በሌሊት የምታስለቅሱ ሙሃት ድግምት ጥንቆላ ልቀቅና ውጣ። ምንድን ያረካት? በጣም ብዙ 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 ምንድን ያረክባት ንገረኝ። በቃ በቀን በረከቷን በላለሁ። ሌላስ? ምክንያት ያረኩኝ በየቀኑ ሰላማን ነው ምንሳት። ሌላስ? ከባሏ ደሞ አላስማማት። አታስማማቸው? አላስማማም። የልጆቿንም ጤና ቁጭ ብለህ በልተሃል? በቃ ይሄን ሰሞን በቀን 2000 ብር 3000 ብር አክም ቤት አንዱን አሳክማ ስመጣ አንዱን ትበላለህ ቁጭ ብለህ? በየቀኑ ነው የምበላው። ቁጭ ብለህ ትበላለህ? ኖሮ ቁጭ ብዬ ዛሬ ስራ የለኝም እኮ በሷ ነው የምተዳደረው። አሃ ትቀልባለህ ማለት ነው? በጣም ማን ነው? ስንት ናችሁ? ደብተራ 2 ነን። ኮተታችሁን ሰብስቡ፣ ጤናዋን ልቀቁና በጌታ በኢየሱስ ክርስቶስም ልቀቁና ውጡ። በናዝሬቱ በጌታ በኢየሱስም የእብደት መንፈስ የእብደት መንፈስ የድህነት መንፈስ ያደኸየ ስራ ያሳጣ ስራውን የሚበላ በቀዳዳ ኪስ የሚያረግ በሽተኛ ያደረገ ያሟረቱባቸው አሁን በጌታ በኢየሱስ ማጋልጣለሁ። ውጣ በናዝሬቱ በጌታ በኢየሱስ ክርስቶስ ውጣ። በኢየሱስ ክርስቶስ እሳት ውጣ ውጣ በሉ። እሳት በናዝሬቱ በጌታ በኢየሱስ 7 ጊዜ እሳት በሉ። እስቲ ሳያሳብዳችሁ ጠላታችሁን አሳብደዋለሁ፣ በኢየሱስም አሳብደዋለሁ። አይሰራም በእናንተ ላይ በኢየሱስም። ጥንቆላ ቤት ያለ ስም እናውጣ በሉ። የስ እናንተ አትሞትም፣ እሷ አትሞትም። እሷ እሳት በድሬዳዋ ሊብሪቲ አጥቢያ አስደናቂ ምስክርነት ተሰማ። ወይዘሮ ሪሃና በተቀበው እግዚአብሔር ሰውች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ በመምጣት የተደረገላትን አስደናቂ ምስክርነት ሰጠች። ወይዘሮ ሪሃና ህይወት ያቆሰላትና ያደከማት ሪሃና በጉባኤው መሃል ምስክርነቷን እንዲህ ስትል ትናገራለች። ሀገራችን ኢትዮጵያ በገጠማት ችግር ምክንያት ከደሴ ወደ ድሬዳዋ የተሰደደች ሲሆን ከተደላደለ ኑሯ ወደ ድህነት፣ በዚያም አላበቃም። ልጇ እስክትራብና የምታበላት እስከምታጣ ነበር የተቸገረችው። አንዲት እህት ካለችበት ስፍራ በማምጣት ወደ ድሬዳዋ የተቀበ እግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ሊብሪቲ አጥቢያ ይዛት ትመጣለች። እግዚአብሔር ሰው ነቢይ ደረሰ ላቀው በኃይልና በስልጣን አጋንንት ስራት ለሚፈቱ እየጸለይ ሳለ ይቺ እህት እየጮች በመውጣት ትጀምራለች። ታዲያ እግዚአብሔር አምላክ በነቢይ ደረሰ ላቀው በኩል አልፎ ከነበረችበት የድግምት መንፈስ መፈታት ትችላለች። ከተፈታችን በኋላ እንደተቸገረችና ልጇንም ማብላት እንዳቃታት ስትናገር እግዚአብሔር ሰው ነቢይ ደረሰ ላቀው ልጇ የሚያስፈልጋትን ነገር እንደሚያደርግና ከዚህም በኋላ እንደማትቸገር ይነግራታል። ታዲያ መጽሐፍ ቅዱሳችንም ምሳሌ 19:17 ላይ እንዲህ ይላል፣ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በጎነትም መልሶ ይከፍለዋል ነው የሚለው። በዚህ አላበቃም። የእግዚአብሔር ሰው ነቢይ ደረሰ ላቀው በመገለጥ መንፈስ የአሜሪካ ዜግነት ያለው ባሏ ራንዶልፍ ይደውላል በማለት ጊዜውንም ጭምር ነበር የተነገራት። እግዚአብሔር አምላክ የተናገረውን የሚፈጽም አምላክ ስለሆነ እንዳለውም ሆነ በምስክርነቷም ልታጸና ወደ ተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን በድሬዳዋ ሊብሪቲ አጥቢያ መጥታለች። እንዲህም ስንል ይህ ድንቅ ምስክርነት እናስቃኛችኋለን። እኔ የመጣሁት የደሴ ልጅ ነኝ። ሲጀመር ድሬዳዋን አላቀውም። ድሬዳዋን ግን እንዳቃት ያደረገኝ ለነቢይ ደረሰ ላቀው ከፍ ያለ ክብር እንዲሰጠው እኔ እመኛለሁኝ ላደረገልኝ ነገር ሁሉ። እኔ ተና
ተናግሬ አልዘልቀውም። ተነግሮ አይዘለቅም የእግዚአብሔር ቃሉ። ተነግሮ አይዘለቅም የእግዚአብሔር ማንነት። የዛሬ ወር በፊት ከአንድ ወር በፊት የእግዚአብሔር ሰው እዚህ በሚጸልይበት ጊዜ እኔ እዚህ ላይ በበላሁት መድኃኒት እዚህ ላይ ወድቄ የእግዚአብሔር ሰው ፈውሶኝ ነበረ። በፈወሰብኝ ሰዓት ግን ምንም ምድረ በዳ ላይ ነበርኩ። እክቴ አንድ ብር አልነበረም። እግዚአብሔር ግን ልጄ አንድ ቀን ትበላና ጾም ታድራለች። ልጄ ድንች ሰጣትና ጌታ እኔ ለእኔ ሳይሆን ለልጄ ነው ነበረ። ለልጄ 30 ብር ድንች ገዛና በላና ልጄ ሲርባት እማ ጡት ሰጣታለሁ፣ ደረቅ ነው ጡቴ። እግዚአብሔር ግን ጡት ያፈስልኝ ነበር በዛን ሰዓት። ያ ሆኖ እያለ እግዚአብሔር ሰው ልጅሽ አትራብም አትጠማም ብሎ ይኸው በህዝብ በጉባኤው ፊት መናገር የምፈልገው ልጄ እንዳትራብ የወተት ቆረጠላት ነቢይ ደረስ። ከዛሬ ጀምሮ ልጅሽ ስንት ዓመቷ ነው? 2 ዓመት ከ2 ወሯ ገና። 2 ዓመት ከ2 ወሯ። ለልጅሽ ወተት መግዣ ደሞዝሽን ትወስጃለሽ። አሜን። እሺ፣ በዛ ተቆራጭ እግዚአብሔር ሆይ አልተውከኝም፣ እያነሳኸኝ ነው። አልተራብኩም፣ እየጠገብኩ ነው እያልኩኝ መጸለይ ጀመርኩ። ስጀምር ግን ነቢይ ደረስ እዚህ ላይ መንፈስ በወጣልኝ አጋጣሚ ባልሽ በወር መጀመሪያ በወር መጨረሻ ይደውላል አለኝ። አሚን፣ መተሽ ትመሰክሪያለሽ አለኝ። አሚን ብዬ ሄድኩኝ። ባልሽ የት ነው ያለው? አሜሪካ ነው ያለው። ምናዊ ነው? አሜሪካዊ ነው። ባልሽ ስንት ጊዜ ሆነው ማለት ረጅም ጊዜ ሳትገናኝ? ሳንገናኝ የተወሰነ በቃ ሚራክልን እርጉዝ ነበርኩኝ። ሚራክልን እርጉዝ ሆኜ ሄደ። በስልክ ነበር የምንገናኘው። ከዛ ገንዘብ ይልክልኝ ነበረ እንደምሄድምና ፕሮሰስ እንደጀመርኩኝ። ከደሴ ነው የመጣሁት። እኔ እዚህ ሀገር ልጅ አይደለሁም። እና ቆይ ፕሮሰስ ጀመርሽ? ጀመርኩኝ። ከዛ በኋላ ላይ አድራሻው ከጦርነቱ በኋላ ብሎክ አደረገ። ላገኘው አልቻልኩም። እስካው ራንዶልፍ ልጥራው? እሺ ልጅ አላ ዶልፍን በናዝሬቱ ጌታ በኢየሱስ ስም በፊታችን ባለው ጥቂት ቀናትና ወራት ውስጥ ባስቸኳይ ካለበት ቦታ እንዲደውል አዝዣለሁ። በሄድኩበት አጋጣሚ ዛሬ አይደውልም እንደ ይላለሁ። እሄድና ስልክ ነው የማየው። ስልኬ ቁጥሬን አያውቀውም። ስልኬ ወያኔ ወስዶታል፣ ቁጥሩንም አላውቅም። ከዛ በኋላ ላይ እግዚአብሔር ሆይ ይደውል ይሆን ልናገባለሁ። ሳይ አይደውልም፣ እንደ ይሄ ሰውዬ አይደውልም። እግዚአብሔር ሆይ በባሪያ ተናግረኸኛል፣ ይሄንን ፍጻሜማ አድርጋልኩኝ ብዬ እየጸለይኩኝ እያለ ትናንትና እሮብ ቀን ተኝቻለሁኝ። በተኛውበት አጋጣሚ ስልክ ጮኸ። ስልክ ሲጮ ኖ ሜምበር ይላል። እንዴ ምንድን ይሄ ስልክ? ይሄን የምንደውለው ውጭ ሆነን በመስመር ስልክ ነው ብዬ ስልኩን አነሳው። ስልኩን ሳነሳው አያምብራድ አለኝ። ሆጥ አልኩ፣ በቃ ደነጋጥኩኝ። እግዚአብሔር ሰው ነቢይ ደረሰ ላቀው አመታዊ የህብረት የፌሎ ፕሮግራም ማዘጋጀቱን አወጀ። ይህ የፌሎ ፕሮግራም ለየት የሚያደርገው በአራቱም የቤተ ክርስቲያናችን አጥቢያ የሚገለገሉ ምዕመናን ማለትም ከቢሾፍቱ ቁጥር 1 ወንደርስ አጥቢያ፣ ከአዲስ አበባ ቁጥር 2 ሚራክል አጥቢያ፣ ከድሬዳዋ ቁጥር 3 ሊብሪቲ አጥቢያ እንዲሁም ከዱባይ ቁጥር 4 አጥቢያ የሚገኙ ቅዱሳን በአንድ ላይ ህብረት የሚያስተሳስር ልዩ ፕሮግራም ነው። መጽሐፍ ቅዱሳችንም በአንደኛ ሳሙኤል 1:3 ላይ እንደሚለው ያም ሰው በሴሎ ሚሰግድ ዘንድ ለሰራዊትም ጌታ ለእግዚአብሔር ይሰዋ ዘንድ ከከተ ከተማው በየአመቱ ይወጣ ነበር። እንግዲህ ውድ የተቀቡ የ900 ሰከንድ ዜና ተከታታዮቻችን ይህ ልዩ ፕሮግራም ከነሐሴ 27 እስከ 29 የሚቆይ ሲሆን የቤተ ክርስቲያናችን እናት አጥቢያ የሆነችው በቢሾፍቱ ቁጥር 1 ወንደርስ አጥቢያ እንደሚካሄድ እግዚአብሔር ሰው ነቢይ ደረሰ ላቀው ያሳወቀ ሲሆን በዚህም ላይ ታክለው በመላው የአኖይንቲንግ ቲቪ ተከታታይ ቤተሰቦቻችን እና በአራቱም አጥቢያ ለሚገኙ ቅዱሳን ሁሉ እግዚአብሔር ሰው ነቢይ ደረሰ ላቀው በዚህ ለበረከት የተዘጋጀ የህብረት ፕሮግራም ላይ ሁላችሁም እንድትገኙ ጥሪ አቅርበዋል። ከዚህ ቀን ጀምሮ እንድትጸልዩ ጠብቀው ወይም ፈልገው ነገር 5 ወር ይቀረዋል፣ ግን እነግራቸዋለሁ። ነሐሴ 29 መዝጊያው ነው።
28 27 27 28 29 ኮንፈረንስ ነው ከዚህ በኋላ ለመጀመሪያ ጊዜ ነሐሴ 29 መዝጊያው ቀን የ2015 ትንቢታዊ አዋጅ የሚታወጅበት ቀን ነው በዚህ ቀን በድሬዳዋ ያሉ አጥቢያዎቻችን ይዘጋሉ የድሬዳዋ ምእመን በጠቅላላ መኪና ላይ ተሳፍሮ ወደ ቢሾፍቱ ነው የሚመጣው አሜን እቺ እናት ቤተክርስቲያን ናት የአዲስ አበባ ምእመን 1000 ሚሊዮን 3000 በመኪና ተጭኖ ወደዚህ ነው የሚመጣው አሜን በዱባይ ወይም በዩናይትድ አረብ ኤምሬት ያሉ የቤተክርስቲያን ምእመኖቻችን በቀጥታ ወደዚህ ነው የሚመጡት በመላው ዓለም ላይ በኖርዌይም በጀርመንም ያሉ መንፈሳዊ ልጆቼ እንዲሁም ደግሞ ስፔሻል ፕሮግራም ከውጭ ሀገር ከተለያየ ዓለም ለሚመጡት ፕሮግራሙ ከዚህ በኋላ አድቨርታይዝ ይደረጋል ዋን ኦን ዋን ሰርቪስ እና እንዲሁም ደግሞ የ2015ን የትንቢት አዋጅ ፕሮግራም ለመካፈል ከተለያየ ዓለም የሚመጡ ሰዎች ግብዣ ይደረግላቸዋል እዚህ ከመላው ዓለም በዚህ አገልግሎት ተጽዕኖ ስር ያሉና የቤተክርስቲያናችን ምእመኖች በጠቅላላ ከዚህ የእግዚአብሔርን የ365 ቀን ድምጽ ሰምተው ምድራችንን ከተማችንን ረግጠው በእግዚአብሔር ክብር ምድሪቱ ተሞልታ የምንሄድበት ጊዜ ነው ውድ የተቀቡ የ900 ሰከንድ ዜና አርማጭና ተመልካቾቻችን ይህ ድንቅና ታምራት ያደረገ እግዚአብሔር አምላክ እንዲሁም ያለመከልከል በመገኘት ልጆቹን ከባርነት ነጻ ያወጣ ያለውን እግዚአብሔር አምላካችን ተባረክ ይያለን ከውጭ ወዳገኘናችሁ ዜናዎች እናልፋለን በናይጄሪያ ካዱና ግዛ በሃይማኖት ጽንፈኞች በተፈጸመ ጥቃት 50 ክርስቲያኖች መገደላቸውን ሞርኒንግ ስታር ኒውስ ዘገበ። ጥቃቱን ፈጻሚዎች ጊዊ በተባለ ክርስቲያን አማኞች በብዛት የሚኖሩበት ስፍራ መጋቢት 17 ለሊት ጥቃት በመፈጸም 50 ክርስቲያኖች በመገደላቸው በተጨማሪም ከ100 በላይ ሰዎች አፍነው መወሰዳቸው የቤተክርስቲያኑንም ህንጻ ማቃጠላቸው ተሰምቷል። ኑሃ ሙሳ የተባለ የአከባቢው ነዋሪ ለሞርኒንግ ስታር ኒውስ እንደገለጸው ጥቃት ፈጻሚዎች የመንደሩን ነዋሪዎች ቤት ማቃጠላቸውና እንስሳቶቻቸውንም መገደላቸው ቸውን ተናገረ ጥቃቱም እስከ ንጋት እንደቀጠለ ጠቅሷል በጥቃቱ ከተገደሉት መሃል ሴቶችና ህፃናት እንደሚገኙ በማግስቱም በጥቃቱ የሞቱትን ሰዎች አስክሬን ቀብር እንዳይፈጸም በህዝብ ላይ ተኩስ መክፈታቸው ጨምሮ ተናግረዋል የካዱና ግዛት ደህንነት የውስጥ ጉዳይ ሚኒስተር ኮሚሽነር ሳሙኤል አርዋን እንደገለጹት ከዚህ መንደር በተጨማሪ አጥቂዎቹ በዲላ ላይ ባሪባሪ ዶካን አልሃጂ ያኡ ዱራማ ካያ እና ፋቲካ በተባሉ መንደሮች ጥቃት መፈጸማቸውን የገለጹ ሲሆን ሙአዝ ጉኒ የተባለ የአካባቢው ነዋሪ መንግስት ያካባቢ ነዋሪዎች ከጥቃት መጠበቅ ባለመቻሉ ከካዱና ግዛት ይህንን መሰል ጥቃት እየተለመደ መምጣቱን በጣም ያሳዘናል ማለት ሞርኒንግ ስታር ኒውስ ዘግቧል። በማቴዎስ ወንጌል 24:9 ላይ በዛን ጊዜ ለመከራ አሳልፈው ይሰጣችኋል ይገድላችሁማል ስለ ስሜ በአሕዛብም ሁሉ የተጠላችሁ ትሆናላችሁ እንደሚል በመላው ዓለም በክርስቲያኖች ላይ እየደረሰ ያለው መከራ የመጨረሻው ዘመን ላይ መሆናችንን የሚያስገነዝብ መሆኑን ነቅተን በጸሎት ተክተን ልንኖር ይገባል እንላለን። ወደ ቀጣይ ዜናዎቻችን እናልፋለን። የመጽሐፍ ቅዱስ ንባብ በአሜሪካ ታሪክ ዝቅተኛ መሆኑን ጥናቶች ተጠቀሱ። የመጽሐፍ ቅዱስ ንባብ በአሜሪካ ታሪክ ዝቅተኛው ላይ መድረሱን ጥናቶች ያሳዩ ሲሆን የቤተክርስቲያን ግን ሰፊ እድል አለ መባሉን ክርስቲያን ሄድላይንስ ዘገበ። ከአሜሪካ የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ሁኔታ ጥናት የተገኘ አዲስ መረጃ እንደሚያመለክተው በዩናይትድ ስቴትስ የመጽሐፍ ቅዱስ ንባብና አጠቃላይ ከመቼውም ጊዜ በላይ ዝቅተኛ ሆኖ ተገኝቷል። ስለ መጽሐፍ ቅዱስ ንባብ የማንበብ ሁኔታ ጥናቱ በቆ ያልሆነ መረጃ ቢያወጣም ይህ ጥናት ከመላው የአሜሪካን ግማሽ መጽሐፍ ቅዱስ አንድ ሰው ትርጉም ያለው ህይወት ለመኖር ማብቃት ያለበት ነገር ሁሉ በውስጡ መያዙን እንደሚያምኑ አሳይቷል። አፕሪል 6 በተለቀቀው የ2022 ጥናትና በ2021 በአዋቂ እድሜ ከሚገኙ አሜሪካውያን 49 በመቶ ያህሉ መጽሐፍ ቅዱስ የሚያነቡ የነበሩ ሲሆን በ2022 ግን ቁጥሩ በ10 ቀንሶ 39 በመቶ ሆኖ ተገኝቷል። ይህ ከ2011 ጀምሮ ከተመዘገበ ዝቅተኛ ነው የተባለ ሲሆን በኮሮና ወቅትም ሰዎች ከቤተክርስቲያን ጋር የነበራቸውን ግንኙነት ቀዝቅዞ መቆየቱ ምክንያት ሊሆን እንደሚችል ተገልጿል። በአሜሪካ መጽሐፍ ቅዱስ ማህበር የተደረገው ይህ ጥናት በሌላ በኩል ግን መልካም ዜና የያዘ ነው። ይኸውም በጥናቱ ከተካተቱ አሜሪካውያን ግማሽ ያህሉ መጽሐፍ ቅዱስ ሰው ትርጉም ያለው ህይወት ለመኖር ማወቅ ያለበትን ሁሉ ነገር በውስጡ መያዙን እንደሚያምኑ የተናገሩ ሲሆን 2/3 ያህሉ ደግሞ መጽሐፍ ቅዱስ አንብበው ባያውቁም ስለ መጽሐፍ ቅዱስ የማወቅ ጉጉት እንዳላቸው መናገራቸውን አሳይቷል። የአሜሪካ መጽሐፍ ቅዱስ ማህበር የአገልግሎት መረጃ ዳይሬክተር የሆኑት ጆን ፋርኳር ፕላንክ እንዳሉት ሰዎች መጽሐፍ ቅዱስ ሲያነቡ
እየገቡ በህይወታቸው ሲተገብሩት ተስፋ እንደሚሰማቸው በክርስቶስ ሙሉ የሆነ ህይወት እንደሚኖሩ እንደሚያደርጋቸው ተናግረው በሚሊዮን የሚቆጠሩ ሰዎች ይህንን ህይወት ለዋጭ መጽሐፍ አለማንበባቸውን ማየት አሳዛኝ መሆኑን የቤተክርስቲያን መሪዎች፣ የቃሉ አስተማሪዎች፣ በአካባቢያቸው ያሉ ሰዎች መጽሐፍ ቅዱስ እንዲረዱና እንዲተገብሩ ለመርዳት የተሰጣቸውን ትልቅ እድል ሊጠቀሙ ይገባል ብለዋል። አሁን ጊዜው በእግዚአብሔር ቃል ውስጥ ያለውን ተስፋ የምስራች ለጎረቤቶቻችን የምናሳይበት ወሳኝ ጊዜ ነው በማለት ጨምረዋል። የመረጃ በአሜሪካ ብቻ ሳይሆን በዓለም ደረጃ ያለውን የሚያሳይ ስለሆነ የመዳን እውነት ተስፋ የያዘውን የእግዚአብሔር ቃል ሰዎች እንዲያነቡና በህይወታቸው እንዲለማመዱት በማበረታታት እግዚአብሔር ወደ አዘጋጀላቸው ሙሉ ህይወት እንዲገቡ ልንረዳቸው ይገባል። በመላው ዓለም ያላችሁ የ900 ሰከንድ ዜና አድማጭና ተመልካቾቻችን ለዚህ ሰዓት ልንነግራችሁ የወደድነውን መረጃ በዚህ ቋጭ ነው። ሳምንት በሌላ መረጃ እስከምንገናኝ ድረስ እስከ ሳምንት መልካም ሳምንት። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።